Hello everyone, welcome to my channel. My name is Anur. In this video, I'm going to show you how we can draw shear force and bending moment diagrams for a beam, first manually by hand calculation and the next using computer software SAP. Okay, so dare demo layet yale no mkniyatum kahun befit shear force and bending moment diagram aitanal neger gin indet adirgen ke computer ga verify madreg indeminchil sertan annaqem. Therefore, I have a video on how to draw shear force and bending moment diagram. You can go and check it. I will put it in the description. However, in this video, I'm going to show you how we can compare the result obtained by hand calculation and computer software. This is an important, especially if you are doing a research and a master's, PhD or BSc level, you are expected to verify the software that you are using. Okay, so let's see research since I have a PhD, the master's, the BSc. የመጀመሪያ ሁሌ የምናደርገው ነገር አለ ምንድነው እሱ የምንጠቀመው ሶፍትዌር ኤግዛክትሊ ከሃንድ ካልኩሌሽን ወይም ደግሞ ኒሜሪካል ከምንሰራው ቁጥር ጋር ኢኳሊ መጣ ላይ መጣ የሚለው ቼክ ማድረግ አለብን ኦኬ ስለዚህ ሶፍትዌር አንዴ ከኤክስፐሪመንት ጋር ሊወዳደር ይችላል አንዳንድ ጊዜ ደግሞ ኦሬዲ በሃንድ ከተሰሩ ካልኩሌሽን ጋር ኮምፔር ይደረጋል ስለዚህ ይሄ በጣም ሲምፕል የሆነ ቪም ነው የምንሰራው እዚህ ጋር ሃውኤቨር ግን ኢምፖርታንት ስቴፕ ስለሆነ ዛሬ እንደመጀመሪያም ስቴፓችን ስለሆነ በሶፍትዌር ስንጠቀም ይሄ የመጀመሪያ ነው ማለት ነው ለቀጣይ ግን SAP ተጠቅመን ኢታፕስ ተጠቅመን የተለያዩ ህንጻዎችንም ዲዛይን ማድረግ እንችላለን እሱንም በቪዲዮ እሰራላችኋለሁ ማለት ነው ለዛሬ ግን አንድ ሲምፕል የሆነ ኦቨርሃንግን ቢም በእጅ እንሰራለን ፈጠን ፈጠን ይያል ከዛ እሱንም በኮምፒውተር እንሰራዋለን የሁለቱንም ሪዛልት ኮምፔር እናደርጋለን እዚህ እንደ መጀመሪያ አስቀምጥኩት እንደምታዩት ይሄ ኦሬዲ በሃንድ የተሰራ ነው እዚህ ጋር የምታዩት ደግሞ በሶፍትዌር የተሰራ ነው ማለት ነው ስለዚህ ዲያግራሙ አንድ አይነት ነው ስለዚህ ይሄ እንዴት እንደሰራሁት የምናየው ይሆናል ማለት ነው ስለዚህ ከመጀመሪያ እስከ መጨረሻ በደንብ አርጋችሁ ተከታተሉት በጣም ኢምፖርታንት ቪዲዮ ስለሆነ ማለት ነው ቴንክ ዩ አመሰግናለሁ አሁን ቀጥታ ሌታስ ስታርት ዲ አናሊሲስ ኦኬ ኦኬ ናው በማኑዋሊ መጀመሪያ ህቢም አናላይዝ እናድርገው ኦኬ ቴርፎር The question is use the method of section draw shear force and moment diagrams for the beam and loading shown below okay therefore ziga endemtsayit overhangin yone beam no ba ka 3 meter ska 9 meter ballebet lie 3 kN per meter distributed downward force alle ziga at 3 meter demo 8 kN concentrated downward force alle at the end demo 6 kN downward force alle dimension everything is given selezi section yewosedn መስራት ነው ማለት ነው ኦኬ ዘ ፍርስት ስቴፕ ኢዝ ካልኩሌት ዲ ሰፖርት ሪአክሽንስ ኦኬ ሰፖርት ሪአክሽን ለመስራት ፍሪ ባዲ ዲያግራም መሳል ግድ ይላል ፖይንት ኤ ላይ AX እና AY ምክንያቱም ፒን ሰፖርት ስለሆነ ፖይንት B ላይ BY ብቻ ይኖረናል ስለዚህ let us take moment about point A because AY እና AX በpoint A ስለሚያልፉ ዜሮ ሞመንት ነው ስለዚህ at the same time AY እና AX unknown ቀንሼ the only unknown is BY ይሆናል ኦኬ ሌላ ደግሞ መስራት ያል መርሳት የሌለባችሁ ነገር counter clockwise moment is always positive as our sign convention no positive ብለን እናስብ therefore point A ላይ moment ብንወስድ 18 kN በ 3 meter distance moment ይሰራል ወዴት ወደ clockwise therefore negative ስንት ይሆናል minus 18 kN times 3 ሌላ BY force upward ነው ያለ እንግዲህ እንደምንዳስቀመጥ ነው free body diagram ኦኬ ማይታወክ ስለሆነ ሁሌ ወደ positive direction ነው unknownዎች የምታስቀምጡት AY positive BY positive AX ወደ right ከዛ በኋላ ነው ራሱ የሚቀየረው ማለት ነው በካልኩሌሽን መሰረት ኦኬ BY about point A ወዴት ነው rotate የሚያደርገው ወደ counter clockwise therefore BY times the perpendicular distance 3 plus 6 meter therefore BY times 9 ይሆናል ሌላ ማን አለን 3 kN per meter አለ ይሄ ደግሞ moment ወዴት ነው የሚሰራው first we have to convert this into concentrated this must be applied at the center of this distance therefore the center of this 6 meter is 3 meter okay this is 3 meter therefore I have a concentrated force at this distance which means 3 plus 3 6 meter therefore when we are converting this into concentrated ምንድነው የሚሆነው 3 kN times 6 meter
therefore meter by meter itafal 3 times 6 18 yonal, therefore I have 18 kilonewton. Okay, not kilonewton per meter, kilonewton. Therefore he 18 kilonewton wodet no rotate miyarago wode clockwise no, therefore mindum no miyono negative no miyono, therefore minus, which this is kilonewton by the way, minus እንላለን እዚህ ጋር 3 kN per meter times 6 meter. This is already the concentrated force. This should be placed at the center of this 6 meter, which is 3 meter. Therefore 3 plus 3, 6 times perpendicular distance from point A up to this 6 meter. Therefore minus 3 kN per meter times 6 ይሆናል ማለት ነው. Minus ሌላ ደግሞ 6 kN በስንት distance rotate ያደርጋል? About 3 plus 6 plus 3, 12. Therefore ይሆናል ማለት ነው. By equals to 26 kilonewton. Okay, what's left? Ay. Ay lemasrat demo, let us take summation of force in the y direction. This must be zero, this beam to be in equilibrium. Therefore, we have ay positive minus downward concentrated force allen, which is 18 kilonewton or 3 kilonewton per meter times 6 meter. Lela concentrated force allen, 18 kilonewton minus 18 kilonewton, which is downward force. Lela, we have 6 kN downward force. Lela, we have By upward force plus 26 kN. Therefore, Ay equals to 16 kN. Okay. Lela, manale Ax. Because we don't have any inclined force or horizontal force, Ax by default equals to 0. Okay. I'll subcut him this, sorry. Ax 0. No. Okay. Now, the second step is determine the number of shear and moment equation. Simply him. እዚህ ጋር ለቢሙ ስለዚህ ስንት equation አለን ማለት ነው? 3 equation አለን. ምክንያቱም from point A up to 3 meter and section አለ. ከዛ በኋላ we have 18 kN downward concentrated force and we have 3 kN distributed force. Here I have to take section because there is a change to know the change. I have to take section here. Next ምንድነው? ከዚህ ከBY ደግሞ ወደ መጨረሻ አካባቢ 3 kN አለ መጨረሻ. ባይኖርም ባዶም ስለሆነ እዛ ላይ ከታድርገንም change more element. Therefore, we have 3 shear equation and 3 moment equation. Okay. Okay, step 3 or so senior step, cut the beam in segments and apply equilibrium equation to determine the shear and bending moment at x distance. Okay, so let's see. Method of section sinelizigam and no. We have to take section by yandan to change alabamino, force alabet, capillary alabet, distributor load alabet. ቦታ ላይ ኮሎዲንግ ወደ አንሎዲንግ የሄደበት ቦታ ላይ ሴክሽን በመውሰድ እዛ ላይ ያለ ሼር እና ሞመንት ኤክስፕረስ ምናረጋው ኢን ተርምስ ኦፍ ኤክስ ነው. ፋይናሊ ኤክስ ቫሊ ሳብስቲቱት ምናገኘው ስናደርግ የምናገኘው ሞመንት እና ሼር ፎርስ አለ ማለት ነው. ኦኬ, ዴርፎር ሴክሽን 1 ላይ ስትጀምሩ ፍሪ ባዲ ዲያግራሙ እዚህ ጋር ኤ ዋይ አለ 16 ኪሎ ኒውተን. ከዛ ኤክስ ዲስታንስ ላይ ሄደን ከት አድርገናል. ይሄ አንኖን ኢንተርናል አንኖን አለ vx እና mx ነው. This Vx and Mx በምን መገለጽ አለበት? Bx distance. Okay, Bx distance value ማለት ነው. ከዛ ያን value ስትተኩ ደግሞ የx ማግኘት ይችላልላችሁ. Okay, therefore diagram already ይሄ sign convention አችሁ ነው. Vx downward ነው, Mx ደግሞ counter clockwise ነው. ሌላኛው ያለ segment ደግሞ ከት የሚደረገው Mx ወደ clockwise ነው, Vx ደግሞ upward ነው. Okay. Well, now this cut section to be in equilibrium, summation of force in y direction should be zero. Okay, therefore man man allen force which bindemir ay allen wada upward no 16 lela minus vx demo man naqo no selezi downward no. Therefore 16 minus vx equals to zero, vx equals to 16 kilonewton. This equation is valid for 0 less than x less than 3 meter. በነዚ equation which ብቻ ነው በነዚ ቫሉዌት መካከል ብቻ ነው ይሄ ኢኳዥን ቫሊድ የሚሆነው. ኔክስት ሞመንት ካውንተር ክሎካይዝ ፖዚቲቭ ነው ብያችኋለሁ. ኦኬ, እቺን አትርሱ. ሳሚሽን ኦፍ ሞመንት አባውት ፖይንት ዲስ ካት ሴክሽን ኢኳልስ ቱ 0, ዴርፎር ማይነስ ኤዋይ ታይምስ ኤክስ. ምን ማለት ነው? በዚህ ፖይንት ላይ ፐርፐንዲኩላር ዲስታንስ ለኤዋይ ስንት ነው? ኤክስ ነው. ዴርፎር what is not rotate የሚያደርገው ወደ clockwise ነው. That's why I put negative here. Plus mx ደግሞ ወዴት ነው? ወደ counter clockwise ነው. Therefore mx equals to 16x 0 less than x less than 3 meter. ይሄ valid የሚሆነበት ቁጥር ነው ማለት ነው. Next section 2 አለን.
ስለዚህ እንደምታዩት ይሄ the free body diagram ነው እዚህ ጋር 16 ኪሎ ኒውተን አለ እዚህ ጋር ደግሞ ዲስትሪቢዩተር 3 ኪሎ ኒውተን ፐር ሜትር አለ ኦሬዲ ግን ተቆርጧል ሌላ 18 ኪሎ ኒውተን አለን ኦኬ vx እና mx አለ therefore summation of force in the y direction equals 0 therefore በ 16 ስንጀምር 16 ኪሎ ኒውተን አለን ወዴት ነው ወደ አፕዋርድ ነው ፖዚቲቭ ሌላ ደግሞ ማይነስ 18 ኪሎ ኒውተን አለ ዳውንዋርድ ነው 3 ኪሎ ኒውተን ፐር ሜትር ደግሞ ዳውንዋርድ አለ ዲስትሪቢዩትድ ነው ይሄ ደግሞ ዶ ኮንሰንትሬትድ ለመቀየር 3 ኪሎ ኒውተን ፐር ሜትር ታይምስ this distance ማለት ነው እስከ መጨረሻ ዲስትሪቢዩት የሆነበት ሌንግዝ ላይ ከዛ ይሄ ስንት ይሆናል 3 ኪሎ ኒውተን ፐር ሜትር ታይምስ x ማይነስ 3 ይሄ ራሱ አንድ ኮንሰንትሬትድ ፎርስ ነው ሌላ ማይነስ vx ዳውንዋርድ ስለሆነ ማለት ነው ማይነስ vx equals 0 therefore vx equals to 7 minus 3x this equation is valid for 3 less than x less than 9 meter okay ሌላ ደግሞ moment ነው counter clockwise positive ብላችሁ ሰዱ ብያለሁኝ already therefore summation of moment about this cut section equals to 0 this segment to be in equilibrium okay minus 16 times x ይሄ ማለት ምንድነው ይሄ point ላይ moment ብትይዙ 16 ኪሎ ሜትር ወዴት ነው የሚሰራው ወደ clockwise ነው therefore negative plus 18 ደግሞ ወዴት ነው የሚሰራው ወደ clockwise ነው therefore 18 ኪሎ ኒውተን times this perpendicular distance is x minus 3 plus ሌላ ደግሞ ማለት 3 ኪሎ ኒውተን per meter ይሄ distributed ነው ወዴት መቀየር አለብን ወደ concentrated okay therefore this is the concentrated force and this distance is center x minus 3 by 2 okay ስለዚህ ይሄም ሴንተር ነው ኦሬዲ ዲያግራም ሜቢ እንትኑ ትክክል ላይሆን ይችላል ስታዩት ግን ሴንተር ላይ ነው ማስቀመጥ ያለባችሁ therefore 3 times x minus 3 this is the concentrated force times perpendicular distance x minus 3 by 2 ይሄ ማለት ነው ኦኬ ወዴት ነው የሚዞረው ወደ counter clockwise ነው therefore positive ይያለው plus mx equals to 0 therefore mx equals to minus 1.5x square plus 7x plus 40.5. This equation is valid for 3 less than x less than 9. Okay. Next, section 3. Section 3, 3 lie. Hulat option of chalun. Indem mutayit section 3, 3 lie zi galla. And so, kaz zi tenesto, kaz zi alla distance. Wasdo x malet chalal. Okay. ከመጨረሻ ደግሞ ያለው ዲስታንስ 12 ነው እቺን ዲስታንስ ወስዶ ደግሞ 12 ማይነስ x ማለት ይችላል ኦኬ therefore section 33ab ያለው you can take this one at x distance or you can take this one 12 ማይነስ x ኦኬ እንደምታዩት እዚህ ጋር mx ወዴት ነው ያለ ወደ clockwise ነው vx ወደ ላይ ነው ስለዚህ which one is simple it's clear 12 minus x ባለበት ዲስታንስ ይሄ ወስዳችሁ ብትሰሩ the same ነው የሚመጣላችሁ okay therefore for this case I have taken already this one now if we take section 33b the free body diagram looks like this one okay therefore summation of force in the y direction equals to 0 we have vx upward minus 6 kN equals to 0 ሌላ ፎርስ የለንም therefore vx equals to 6 kN. This equation is valid for 9 less than x less than 12 meter. Okay. Next, counterclockwise positive value biyachualoy. Summation of moment about this cut section equals to 0. Therefore, we have 6 kN. What is no rotate miyarago? What is clockwise no? Therefore, negative minus 6 times what is the perpendicular distance? This is the perpendicular distance 12 minus x ሌላ ማን አለን mx minus mx equals to 0 ወደ clockwise ስለሆነ ማለት ነው therefore mx equals to minus 72 plus 6x this equation is valid for 9 less than x less than 12 meter okay now already we have calculated all the equations okay now we have to combine them okay this is the shear equations and this is the moment equations ለዚህ ኮምባይን አደረግናቸው ማለት ነው ከዛ ምንድነው የምናደርገው ይሄ የመጨረሻ ስቴፕ ስቴፕ 4 ቢዩ አለኝ ድራው እና ትሪክ ሼር ፎርስ እና ቤንዲንግ ሞመንት ዲያግራም
እንደዛ አድርገን ግራፍ ምን ስለበት እንት እናዘጋጃለን ማለት ነው ላይኖችን እናዘጋጃለን this is the shear force diagram and this is the moment let us start from the shear force diagram ከshear force diagram ስንጀምር የመጀመሪያው እዚህ ጋር የነበረ ሴክሽን ማን ነው section 11 this is valid for 0 less than x less than 3 meter what is the equation in that range it is vx equals to 16 kN constant ምንም አይነት የx value ማስገባት አይጠበቅብንም therefore 16 here from the line with the touch argualloñ you can make it here with the upward madrek tichilallachu but sub na etabs etelayu computer softwareoch mitakkamut with the downward silona mohon yallebetum inde convention esu silona selezi he with the downward argualloñ yeserran yalle reaction silona ustla yalle internal yonent silona endezi bingelzaw ishalal malatnu okay therefore ihe kohona ሌላ የሚቀራን ማን ነው ሴክሽን 2 ሴክሽን 2 ላይ ደግሞ 7-3x ኢኳሽን አለን ይሄ እንግዲህ 3 እና 9 በመተካት ቫልዩዎች ማስወጣት እንችላለን ማለት ነው 3 ስትተኩ እዚህ ጋር 3 ስትተኩ x ቫልዩ 9 ይሆናል ከ7 9 2 ስለዚህ እዛ ፖይንት ላይ -2 አለን መጀመሪያ ማለት ነው በማን በ3 ኦኬ ሌላ ደግሞ 9 መተካት እንችላለን 9 ስንተካ 3 ታይምስ 9 27 7 27 20 therefore 9 distance ላይ -20 next ማን ነው ወደ range 3 ገብተናል section 3 ስንገባ ደግሞ vx equal 6 kN በ9 እና 12 መካከል constant ነው ይያለን ያለ ነው therefore 6 kN 6 kN ኦኬ now እነዚህ ፖይንቶች ካወጣን በኋላ ላይን ማገናኘት ነው ላይን ስናገናኝ ኮንስታንት የሆነ ኮንስታንት ነው ኦሬዲ ስትሬት ላይን ነው ኦኬ ሴክሽን 2 ደግሞ እንደምታዩት ሊነር የሆነ እንትን ነው ዘርፎር በእንደዚህ አይነት ሊነር የሆነ ላይን እናገናኛለን መጨረሻ ላይ ደግሞ ስትሬት ላይን ነው ምንም እንትን የለውም ዘርፎር ሼር ፎርስ ዳያግራሙ ይሄ ማለት አይ ሆፕ ኢትስ ክሊየር ኔክስት ሞመንት ሞመንት ስንሰራ ደግሞ ወደዚህ ኢኳሽኖች መጣን ኦሬዲ የመጀመሪያው ሴክሽን ላይ በ0 እና 3 ያለ ኢኳሽን ነው 0 ስትተኩ እዚ ጋ 0 ነው ኦኬ 0 ሞመንት 3 ስትተኩ 16 ታይምስ 3 48 48 ሌላ ደግሞ ወደ mx ገባን ወደ ሴክሽን 2 ገባን mx ይሄ እንትን አለው ይሄ ኢኳሽን አለው ቫልዩ ሬንጅ ስንት ነው 3 እና 9 ነው therefore 3 ስትተኩ ስንት ይመጣል 48 ኪሎ ኒውተን ሜትር ይመጣል 9 ስትተኩ -18 ኪሎ ኒውተን ሜትር ይመጣል እናንተ እየተካችሁ ቼክ አድርጉ ሌላ ፍሮም ከ9 እስከ 12 ባለ ሬንጅ ነው 9 ስትተኩ ኔጌቲቭ 18 ኪሎ ኒውተን ሜትር ይመጣል 12 ስትተኩ 0 ይመጣል ኦኬ ናው ኦሬዲ እንትን ፖይንቶች አውጥተናል ሃው ዊ ኮኔክት ደም ኦኬ የመጀመሪያው ሊነር ነው ኦኬ mx ሴክሽን 1 ላይ ነው ስለዚህ እንደዚህ ባለ ላይን እናገናኘዋለን ኔክስት ሴክሽን 2 2 ላይ ያለነው ኳድራቲክ ኢኳሽን ነው ዴርፎር ከርቭ ምንድነው የሚሆነው ላይኑ ምንድነው የሚሆነው ከርቭ ነው የሚሆነው ማለት ነው ስለዚህ እንደዚህ ያለ ከርቭ ይሆናል ማለት ነው ከዛ በ9 እና በ12 መካከለ ያለ ላይን ደግሞ ሊነር ስለሆነ እንደዚህ በላይን እናገናኘዋለን ማለት ነው ኦኬ ናው this is the shear force and bending moment diagram of this loading by hand calculation ኦኬ next we are going to draw the shear force and bending moment diagram for this beam using SAP software okay then we will compare the result okay now let us start the computer solution hello everyone welcome back በድጋሚ እንኳን ደህና መጣችሁ አሁን ደግሞ በSAP አድርገን የቀደም የሰራነው beam ላይ shear force and bending moment እንሰራለን ማለት ነው okay previously we have already drawn the shear force and bending moment diagram for the beam by manual calculation okay now we are going to use SAP software okay this is SAP 2000 version 21.2 now ስለዚህ በSAP ብዙ ነገር መስራት ይቻላል አንድን ህንጻ ዲዛይን የሚደረገው በSAP ወይም በኢታፕ ስለሆነ ለቀጣይ በደንብ አድርገን እናያለን ማለት ነው ዛሬ ግን ቀለል ባለ ይሄ structural software ተጠቅመን እንዴት አድርገን ቢም መስራት ቢም ላይ ሼር ፎርስ ኤንድ ቤንዲንግ ሞመንት ዳያግራም መሳል እንደምንችል እናያለን ማለት ነው ኦኬ ስለዚህ መጀመሪያው ስቴፓችን የሚሆነው እዚህ ላይ ኢንተርፌሱ ይሄ ይመስላል እዚህ ፋይል የሚለው ጋር ክሊክ ታረጉና ኒው ሞዴል የሚለው ጋር ክሊክ ታረጋላችሁ
new model click አደረግን በኋላ ኢንተርፌሱ እንደዚህ አይነት እንትን ይመጣልናል ማለት ነው። እዚህ ጋር default units የሚል አለ በኪሎ ኒውተን በሜትር ነው ያረኩት ነው temperature በሴልሲየስ ነው default material united state ነው መቀየር ትችላላችሁ። እዚህ ጋር design አይደለም እያደረግን ያለ ነው analysis ብቻ ስለሆነ የነዚህ እንትኖች መቀየር ብዙ ቫል የለውም። ስለዚህ ኦኬ እዚህ ጋር እንደምታዩት ደግሞ የተለያዩ ቴምፕሌቶች አሉ blank የሚል አለ grid የሚል አለ ለbeam 2d truss 3d truss generally ግን ስንሰራ grid only የሚለው ብንጠቀም የተሻለ ነው። ምክንያቱም አሁን ህንጻ ከሆነ የምትሰሩት 3d frame መጠቀም ትችላላችሁ ወይም ደግሞ gridም በመጠቀም መስራት ትችላላችሁ። beamም እዚህ grid የሚለውም ከመስራት ይልቅ እዚህም ገብታችሁ የbeam ቴምፕሌት መስራት ትችላላችሁ። ግን ለgeneral purpose አኛ እስኪ grid only በሚለው ጋር እንጀምር። ኦኬ grid only የሚለው ጋር ክሊክ ስናደርግ የሚኖርን ነገሮች እነዚህ ናቸው። ምንድነው ይያለን ያለ በx direction የሚኖርን number of grid ይሄን እንግዲህ ለመመለስ ምንድነው ማድረግ ያለብን ወደ ጥያቄው እንሂድ። ኦኬ ጥያቄው ይሄ ነው። እንደምታዩት grid ስለን ምንድነው ይሄ ለምሳሌ አሁን ይሄ አንድ እዚህ ጋር አለ ሌላ እዚህ ጋር አለ ሌላ እዚህ ጋር አለ እዚህ ጋር ምንድነው ዲቫይድ የምናረግበት ግሪድ ነው። ለምን? ምክንያቱም በእነዚህ ግሪዶች መካከል ሎድ አለ ዲስትሪቢዩትድ ሎድ አለ ኮንሰንትሬትድ አለ ሰፖርት አለ። ስለዚህ እነዚህ ምን ከፋፈል ነው። እዚህ ጋር አሁን ለምሳሌ ሰፖርት ቢኖር ለምሳሌ እዚህ ጋር ሌላ ግሪድ ያስፈልገናል። ኦኬ ስለዚህ በኤክስ ዳይሬክሽን ነምበር ኦፍ ግሪድ ስንት ነው ማለት ነው? 1 2 3 4 ይሆናል ማለት ነው። በዋይሳ ኦኬ ለምሳሌ ይሄ ሶሪ ይሄ x ይሄ y ቢሆን እና በx direction 1 2 3 4 ብለን ከፍለናል። በy direction ስ አንድ ብቻ ነው የሚኖረን ማለት ነው። ኦኬ ስለዚህ አሁን ወደ sub እንሂድ። ኦኬ number of grid in the x direction 4 in the y direction 1 z direction 1 ኦኬ spacing grid spacing እያለን ነው በx direction በስንት ይከፈል ይያለን ነው። ኦኬ ለጊዜው ዝም ብሎ እንደዚህ ሆነና ቆይተን ኤዲት እናደርጋለን። ኦኬ ስለዚህ ኦኬ እንበለው። ኦኬ እንግዲህ እንደምታዩት እዚህ ጋር 3D view ነው ያለ እዚህ ጋር ደግሞ XY plane ነው ያለው ኢንተርፌሱ። እዚች ጋር ገብተን ይሄ ወደ XY plane ያለውን ወደ XZ እንቀይረው። እንግዲህ እንደምታዩት ይሄ መጥቶልናል። ይሄ ደግሞ 3D ነው። ኦኬ ስለዚህ ምንድነው የምናረጋው እዚህ ጋር ገብተን ኤዲት ግሪድ ዳታ የቀድሙ ዳታ ግሪዱን ኤዲት እናረጋዋለን። ኦኬ ኤዲት ስናረጋው ሞዲፋይ ግሪድ ሲስተም ሞዲፋይ ኦር ሾው ግሪድ ሲስተም ይለው አለ። እሱ ጋር ክሊክ ስናደርግ እዚህ ጋር እንደምታዩት የኤክስ እንትኖች ኮኦርዲኔት ወይም ደግሞ ኦርዲኔቱ ይሄን ይያለን ነው ኤ ላይ 0 ከዛ 6 ከዛ 12 ከዛ 18 ይያለን ነው። ስለዚህ እኛ እዚህ ጋር በስፔሲንግ ነው መግለጽ የሚመቸን ወይም ደግሞ ይሄ ቁጥር መጀመሪያ 0 ኦኬ እዚህ ጋር እንምጣ። እንደምታዩት ይሄ ነው ላሳድገው እዚህ ጋር 0 እዚህ ጋር 3 እዚህ ጋር 3 + 6 9 እዚህ ጋር 12 ኦኬ በዚህ መጠቀም ይችላልላችሁ ኦርዲኔት። በስፔሲንግ ከሆነ ደግሞ ወደ ስፔሲንግ ይሄ አንደኛው እንትን ላይ በአንደኛና በሁለተኛ ግሪድ 3 ከዛ 6 ከዛ 3 ማለትም ይችላልን። ኦኬ አሁን ወደ ሳፕ እንሂድ። ስለዚህ እዚህ ጋር ስንት መሆን አለበት? ሌላኛው 3 ከዛ 9 ከዛ 12 ኦኬ። ይሄ እንግዲህ በስፔሲንግ እንዲየው ከተባለ እዚህ ጋር ተመጡና ስፔሲንግ አድርጉት። ይሄ የስፔሲንግ ስታደርጉት የመጀመሪያው 3 ከዛ 6 ከዛ 3 ኦኬ ኦኬ እዛ ኦኬ ብላችሁ ትወጣላችሁ። ኦኬ ስለዚህ ይሄ ሆነልን ማለት ነው። ኦኬ እንደምታዩት እንግዲህ ግሪድ ሲስተሙ እንግዲህ ይሄ ይመስላል። ይሄ 3D ነው፣ ይሄ 2D ነው። እንግዲህ አሁን ምንድነው የምናደርገው ሲምፕሊ ቢም እየሰራን ስለሆነ አናሊሲስ ብቻ ሺር ፎርስ ኤንድ ቤኒ ሞመንት ዳያግራም ስለሆነ ማቴሪያል ዲፋይን ሴክሽን ዲፋይን የሚባሉ ስቴፖች አሉ። ሌላ ጊዜ የምናየው በአንድ ሙሉ ህንጻ ስንሰራ ዲዛይን ስናደርግ የምናየው ነገር ይሆናል። አሁን ግን ቢሙን መሳል ብቻ ስለሆነ ምንድነው የምናደርገው
ቢማችን ብቻ ድሮው እናረጋለን። ቢም ድሮው ለማድረግ ከፈለጋችሁ ኩክ ድሮው አለች እዚህ ጋር ወይም ደግሞ ቀስ ያልን ደግሞ ድሮው ፍሬም ሴክሽን የሚለው ጋር እንገባለን ማለት ነው። ስለዚህ እዚች ጋር ክሊክ እናርግ። ኦኬ ስለዚህ ፍሬም ሴክሽን 1 ብሎታል ስሙ። ስለዚህ መጀመሪያ ከዚች ፖይንት እንጀምራለን። ወዴት እንሄዳለን? ወደ በ3 ሜትር ላይ ከ3 ሜትር ቀጥለን ወደ በ6 ሜትር ላይ ያለው ከዛ ደግሞ የ3 ሜትር ቢም ያለው ማለት ነው። እነዚህ የከፋፈልናቸው ምንድነው? ሴክሽን 1 ሴክሽን 2 ሴክሽን 3 ቅድም ስላልን እነዚህ እዚህ ጋር መለየት መቻል አለበት ሎድ አፕላይ እንድናደርግና ሰፖርት እንድንሰራ ማለት ነው። ኦኬ ናውችን እስኬፕ ብለን ከድሮው እንወጣለን ማለት ነው። ስለዚህ ከድሮዊንግ ወጥተናል። ሌላ ስቴፓችን የሚሆነው ምንድነው? ሰፖርት አሳይን ማድረግ ነው። ስለዚህ ጆይንት ኤ ላይ ፒን ሰፖርት አለን። ስለዚህ እቺን ፖይንት ሴሌክት እናረጋታለን። አሳይን እንገባለን። ጆይንት የሚለው ጋር ትገባላችሁ። ከዛ ሪስትሬንት ሲሚል ክሊክ እናደርጋለን። ከሪስትሬንት እቺ ሃይላይት እናረጋን ፒንድ ትላለች። ፒን ሰፖርት ክሊክ እናረጋለን። ስለዚህ ኤ ፒን ሰፖርት ሆነ ማለት ነው። ሌላ ማንጋ ሰፖርት አለን እዚህ ጆይንት ላይ ጆይንት ሲ ላይ። ኦኬ በዛ በእንትን መሰረታችን ቢ ነበረ የሚለው ግን ዝም ብለን እዚች ጋር በ6 ሜትር ላይ አለች ቢም ላይ አሳይን እናረጋለን። ጆይን ሪስትሬንት ሮለር እናረጋለን። ኦኬ ሮለር ስናደርገው ይሄ ሆነ ማለት ነው። ኦኬ ስለዚህ ይሄ ይመስላል የቢሙ ኦቨርሃንግ ቢም ነው። ስለዚህ ይሄ ቢም ላይ ሁለት ሎዶች አሉት። ኦኬ ማን ኮንሰንትሬትድ እና ዲስትሪቢዩትድ። አሁን የቢሙ ሰልፍ ዌት አያስፈልገንም። ስለዚህ ማቴሪያል ዲፊኒሽን ምናምን የሚለው ፕሮሰስ ላይ አንገባም። ሲምፕሊ ዲፋይን ትገባላችሁ። ዲፋይን ላይ ገብታችሁ ሎድ ፓትርን። ኦኬ እዚህ ላይ ስንገባ የመጀመሪያ ኮንሰንትሬትድ እንለዋለን። ሶሪ ኮንሰንትሬትድ እዚች ታይፕ የምትለው ዴድ የነበረ አዘር በሉት ማዘር። ከዛ አድ ኒው ሎድ። ሌላ ዲስትሪቢዩትድ ዲስትሪቢዩትድ። ኦኬ ከዛ አዘር ነው አድ። ኦኬ ስለዚህ ጨረስን። ኦኬ ኦኬ ሌላ ሼር ፎርስ እና ቤንዲንግ ሞመንት ዲያግራም የፈለግነው የማን የማን ነው? የኮንሰንትሬትድ እና የዲስትሪቢዩትድ። እኛ ግን የገለጽነው ለየብቻቸው ናቸው። ስለዚህ ምን ማድረግ አለብን? ኮምባይን ማድረግ አለብን ሁለቱንም ሎድ። ስለዚህ ሎድ ኮምቢኔሽን የሚላል ሎድ ኮምቢኔሽን ላይ ክሊክ ታደርጋላችሁ። አድ ኒው ኮምቦ የሚለው ጋር ክሊክ ታደርጋላችሁ። ኦኬ ስለዚህ ኮምቦ ዋን ብሎታል። እናንተ የፈለጋችሁ እዚህ ጋር ሌላ ስም መስጠት ትችላላችሁ። እኛ አልቲሜት ሎድ ልንለው እንችላለን። ቶታል ሎድ ቶታል ሎድ አለ። ኦኬ ስለዚህ እዚህ ጋር መጀመሪያ ኮንሰንትሬትድ ይያለኝ ነው። ኦኬ አድ ሌላ ደግሞ እዚች ጋር ሴሌክት እናረጋግና ዲስትሪቢዩትዷ እንመርጣታለን አድ። ስለዚህ ይሄ ቶታል ሎድ የማን የማን ድምር ነው? የኮንሰንትሬትድ እና የዲስትሪቢዩትድ። እዚህ ጋር ስኬል ፋክተር 1.3 1.5 ምናምን የሚለው ያስፈልግም፣ ምክንያቱም ሲምፕሊ አናሊሲስ ባለው ሎድ መሰረት ነው እየሰራን ያለ ነው አፕላይ የተደረገው ሎድ። ኦኬ ኦኬ ከዛ ኦኬ። አሁን ሎዶችንም ዲፋይን አደረግን ኮምባይን አደረግን፣ ቦታቸው ግን የት እንደሚቀመጡ ግን አላስቀመጥንም። ኦኬ የመጀመሪያው ሎዳችን እዚች ጆይንት ላይ ስንት አለ? 18 ዳውንዋርድ ኮንሰንትሬትድ ፎርስ አለ። ስለዚህ መጀመሪያ ፖይንቷን ሴሌክት፣ ከዛ አሳይን፣ ከዛ ጆይንት ሎድ፣ ከዛ ፎርስ። ይሄ ፎርስ ኮንሰንትሬትድ መሆኑን ቼክ ታደርጋላችሁ። እዚህ ጋር ዴድ ወይም ዲስትሪቢዩትድ አይደለም፣ ዴድ የሚባል የለንም፣ ቶታሊ ኮንሰንትሬትድ እና ዲስትሪቢዩትድ ነው። ስለዚህ ኮንሰንትሬትድ ላይ መሆኑን ቼክ ታደርጋላችሁ። ከዛ ግሎባል ኤክስ ግሎባል ዋይ ግሎባል ዜድ የሚለው በዜድ ዳይሬክሽን ዳውንዋርድ ስለሆነ ማይነስ 18 ኔጌቲቭ 18 ዳውንዋርድ ስለሆነ፣ ከዛ አፕላይ እንደምታይ ተቀምጧል። እቺ እንደዚህ አድርገን እናንሸራትታታለን። ሌላ እቺን ትቀይራታላችሁ። ኮንሰንትሬትድ ነበረች ዲስትሪቢዩትድ። ኦኬ ዲስትሪቢዩትድ ኦኬ ኖ ሶሪ ኮንሰንትሬትድ ሌላ አለን። ኮንሰንትሬትድ የት ጋር? እች ፖይንት ላይ ሴሌክት። እዛው ያላችሁ እቺ 18 የነበረችው 6 ኦኬ። እዚህ ጋር ሪፕሌስ ኤግዚስቲንግ አድ ቱ ኤግዚስቲንግ የሚላለን ምንድነው? ለምሳሌ እዚች ፖይንት ላይ ሌላ ሎድ ቢኖረኝ ለመቀየር ወይም ለመድገም ብፈልግ እቺ ሪፕሌስ እና አድ ኤግዚስቲንግ ምናምን ዲሌት ኤግዚስቲንግ የሚለው ላይ
መጫወት እንችላለን ግን አሁን ሌላ ፖይንት ነው ሴሌክት ያደረኩት ከ18 ጋር የሚያገናኝ የለውም ስለዚህ ሪፕሌስ ኤግዚስቲንግ ሊል ይችላል አድ ኤግዚስቲንግ ሊል ይችላል ችግር የለውም ስለዚህ አፕላይ አያችሁት 18 አለ 6 አለ ሌላ ማን አለ እዚህ ሌንግዝ ደግሞ ዲስትሪቢዩትድ የሆነ ፎርስ አለ ኦኬ ስለዚህ ይሄ ዲስትሪቢዩትድ ፎርስ ስለሆነ ከነዚህ ከኮንሰንትሬትድ ሎድ ፎርም ሲስተም እንወጣለን ማለት ነው ስለዚህ ኤክስ ብለን እንወጣለን ኤክስ ብለን ከወጣን በኋላ ኦሬዲ ይሄ ዲስታንስ በ3 እና በ9 መካከለ ያለ የ6 ሜትር ቢም ሌንግዝ ላይ ሴሌክት አድርጌያለሁ አሳይን የብቻው ሌላ ፎርሜሽን አለው ፍሬም ሎድስ የሚለው አለ ስለዚህ ከፍሬም ሎድ ሴሌክት የምታረጉት ማለት ነው ዲስትሪቢዩትድ የሚለው ሴሌክት እናረጋለን ዲስትሪቢዩትድ ስናደርገው እዚ ጋር ሎድ ኦፕሽናችን ያሳየናል ኦኬ ሎድ ፓተርን የሚለው ጋር ማን ነው የምታረጉት ይያለ ነውኛ ዲስትሪቢዩትድ ነው የፈለግነው ኦኬ ስለዚህ ዲስትሪቢዩትዱ ዩኒፎርም ነው ዩኒፎርም ሎድ ስለሆነ ስንት ነው 3 ኪሎ ኒውተን ኦሬዲ ቅድም ጽፌ ስለነበረው እንደነገርኳችሁ ተሳስተታችሁ አራት አስገብታችሁ ከነበረ ለማስተካከል ሴሌክት አድርጋችሁ አራት ብታረጉት ሪፕሌስ ትሉታላችሁ ያ አራት በዚህ ተከው ለማለት ነው ኦኬ እዚህ ጋር ትራፖዚዳል ሎድ ምናምን የሚለው ደግሞ የሎድ ትራያንግል ከሆነ ወይም ትራፖዚዳል ከሆነ በስንት ስንት ዲስታንስ ነው ሼፑን ለምሳሌ የሚጠቅመን ሪሌቲቭ ዲስታንሶች ናቸው እነዚህ ግን አሁን ያስፈልገንም ዲስትሪቢዩትድ ነው ኦሬዲ ይሄ አፕላይ ይለዋል ኦኬ አሁን ዲስትሪቢዩትድን አፕላይ ሳረገው እዚህ ጋር የቀድሞ የነበሩ አይታዩም አይደለ እነሱን ለማየት ከፈለግን ምንድነው የምናረገው ዲስፕሌይ ምልት ገባላችሁ ዲስፕሌይ ላይ ስትገቡ ሾው ኦብጀክት ሎድ አሳይ ጆይንት ላይ ነው አፕላይ ተደረጉት 18 እና 6 ኦኬ ከዛ ጆይንት ላይ እንገባለን ጆይንት ላይ ከኮንሰንትሬትድ አሳይን ይያልኩት ነው 18 ያሳይኛል ኦኬ ኦኬ ከዛ ኤክስ ብላችሁ ትወጣላችሁ ዲስፕሌይ አሳይን ሾው ኦብጀክት ሎድ አሳይን ያለነ ከማን ከፍሬም ፍሬም ላይ ዲስትሪቢዩትድ ኦኬ ሴሌክት ማን ነው የፈለከው distributed okay apply አሁንም አሳይቶኛል 3 ነው ስለዚህ አሳይመንታችን ትክክል ነው አሳይን አደረግነው ናው መጨረሻ ምንድነው የምናደርገው ማለት ነው እየጨረሰናል ወይም ፋይል ገብተን ሴቭ እናደርጋለን ወይም አናሊሲስ ራን እንለዋለን ሲምፕል እዚህ ጋር ራን ስንለው ራሱ ሴቭ እንድናደርግ ያስመርጠናል ኦኬ ስለዚህ ራን አናሊሲስ ልበለው ወይም ደግሞ ኦኬ ሴቭ ላድርገው መጀመሪያ ሶሪ ሴቭ ላድርገው save as desktop ላይ ገብቼ folder ልክፈት አዲስ folder folder ላይ ነው save የምታደርጉት ምክንያቱም ብዙ እንትን የሚደረድራቸው ፋይሎች ስላሉ አንድ folder ላይ ነው የምታስቀምጡት ኦኬ ከዛ new folder ላይ shear force and bending diagram ዲኤስኤል ቢዋል ኦኬ ኦኬ ናው ኦልሬዲ ዩ ሃቭ ሴቭድ ዘ ፋይል ፋይሉ ሴቭ አደረግነው ምናረጋው ምንድነው አናሊሲስ ነው አናሊሲስ ለመስራት እዚች ጋር መግባት ይችላልላችሁ ኦር እዚ ጋር ደግሞ አናላይዝ የሚለው ጋር ክሊክ ስታደርጉ ራን አናሊሲስ ማለት ይችላልላችሁ ማለት ነው ወይም ደግሞ ሾርት ካት F5 መጠቀም ይችላልላችሁ ስለዚህ ራን ላድርገው እዚህ ጋር ያማረጠ ነው ምንድነው ሎዶችን ራን ለማድረግ ያሰብከው ያለኝ ነው ሞዳል የሚለውና ዴድ የሚለው አያስፈልገኝም ስለዚህ እኔ የፈለኩት ሲምፕሊ የኮንሰንትሬትድ እና የዲስትሪቢዩትድ ውጤት ስለሆነ የነዚህን ሁለቱን አክሽን ላይ ራን መሆናቸውንም ቼክ አድርጋለሁ ማለት ነው ኦኬ ካልሆነ አሁን ለምሳሌ ይሄ እዚህ ጋር ክሊክ ብታደርጉ ራን ይሆናል ስለዚህ ዶንት ራን ለማለት ደግሞ ደግማችሁ ክሊክ ማድረግ ይችላልላችሁ ኦኬ ስለዚህ ራን ናው ልበለው ኦኬ ስለዚህ ራን ካደረግን በኋላ እዚህ ጋር ምንድነው ፍሬም ስፓን ሎድ ይለናል ዲስትሪቢዩትድ ምንም ነገር አክሽን የለም እዚህ ደግሞ ዲፎርምድ ሼፕ ይያለ ነው በሎድ ምክንያት ዲፎርም አደረገ ይያለ ነው ስለዚህ ክሊር ለማድረግ ምንድነው የምናደርገው ይሄ ዊንዶውስ ክላ አጥፋው ስለማያስፈልገኝ ላጥፋውና ወይም እዛ ይሁን ኦኬ ሲምፕል በዚህ እንጀምር በዚህ እንትን ላይ ይሄ ዊንዶውን ይየውና ውጤት ለማየት ስለፈለግን ዲስፕሌይ የሚለው ጋር ትገባላችሁ ዲስፕሌይ ከዛ እኛ የፈለግነው ፎርስና ሽር ፎርስና ቤኒንግ ሞመንት ስለሆነ ሾው ፎርስስ ኤንድ ስትረስ የምትለው ጋር ክሊክ እናደርጋለን ከዛ
ከሱ ወረድ ብለን ፍሬም ኬብልስ ተንደንስ የሚለው ጋር ክሊክ እናደርጋለን ኦኬ ኦር ይሄን ትተውና እዚች ጋር ሾርት ከታለች ሾው ፎርስ ኤንድ ስትረስ ምትል እዚች ጋር ክሊክ ታረጉና ጆይንት ይላል ከዛ ፍሬም ኬብል ተንደንስ ይላል እዚች ጋር ክሊክ አደርጋለሁ ኦኬ ስለዚህ እዚች ጋር ብዙ አማራጭ አለ እንደምናየው ለምሳሌ መጀመሪያ ኬዝ ወይም ኮምቦ ምንድነው ለማየት ተፈልጋችሁት እዚች ጋር ክሊክ እናድርግ የኮንሰንትሬትድ ብቻውን ማወቅ ትችላላችሁ የዲስትሪቢዩትድ ወይም ደግሞ የቶታሉ ኮምባይን ያደረግነው ሁለቱንም ውጤት እኔ ፈለኩት ቶታሊ ነው እዛ ጋር ክሊክ አረጋለሁኝ ከዛ ዲስፕሌይ ታይፕ የሚለው እኔ ፈለኩት ሼር ነው መጀመሪያ ማየት ተፈልኩት ስለዚህ ሼር ለማየት ሼር 22 ምትለው ጋር ክሊክ ሰሌክት አረጋላችሁ ከዛ ኦፕሽን ፎር ዲያግራም የሚል ጋር እንገባለን ፊልድ ዲያግራም ነው ወይስ ሾው ቫልዩ ነው የሚለው እኔ ቫልዩ ነው የፈለኩት ቫልዩ ጋር ሰሌክት አረጋለሁ ከዛ ኦኬ እንግዲህ እንደምታዩት እዚ ጋር 16 አለ እዚ ጋር 20 አለ እዚ ጋር 6 አለ እንደምታዩት -6 ብሎታል 20 ብሎታል እንግዲህ ዲያግራሙ ስላቀያየረው ነው ቀድም 16 20 አልኳችሁ የቫልዩ እንትን የሳይን ኮንቬንሽን ስለሆነ ችግር የለውም ስለዚህ ዲያግራሙ ግን ይሄ ይመስላል ዋናው ነገሩ ይሄ ስለሆነ ማለት ነው ይሄ ዊንዶው ላጥፈው ምንም ስላልተቀመኝ ይሄን እንትን ላርገው በትልቁ ይሄ ይመስላል ኦኬ ኦኬ ናው ይሄ ቫልዩ በሃንድ ከተሰራ ኮምፔር እናድርገው ሲምፕል እንደምታዩት ስክሪንሾት አድርጌዋለሁ እዚ 16 -2 26 ኦኬ ስለዚህ ይሄ ዲያግራም የሼር ፎርስ ዲያግራም ፐርፌክትሊ ዘ ሴም ነው ከኮምፒውተር ጋር የሰራነው እቺ ጋር አትታይም አለ እንትናርጋት ዙም እናርጋው እቺ ቫልዩ እዚች ጋር ያለችው 2 ነች ኦኬ የሁለት ቫልዩ ነው የ20 ነው ያሳየናል ሜቢ ቁጥሩ እንትን ስለሆነ ነው እንትን ማድረግ እንችላለን እቺን ቫልዩ ለማየት እዚ ጋር እንግባ ኦኬ እዚ ጋር ራይት ክሊክ ነው ያረኩት ሲምፕሊ ልክ እንትን ስታረጉ ስታንሸራትቱት ይሄ እዚ ጋር ይታያችኋል አይደል የሚሄድ እንትን ይሄ ትንሽ እንትን አድርገው ይሄ ቫልዩ እንትን ይሆን ይላል ስለዚህ እኔ የፈለኩት ሪዛልታንት ሼር ስለሆነ ይሄ ሼር ስለሆነ እቺን ከ20 ወደዚህ ወጥታታለሁ ስለዚህ እዚህ ቫልዩ ደግሞ ይሄን እንትናርገው ይሄ ከ0 እዚህ ጋር እንትን ነች 2 ኪሎ ኒውተን አት 0 እዛ አት 6 ደግሞ 20 ኦኬ ሲምፕል ስለዚህ ይሄ ትክክል ነው ሌላኛው ሞመንት ነው የምናየው ሞመንት ደግሞ እንደነገርኳችሁ ኦሬዲ እዚች ጋር ገብተን እንዳዲስ ደግሞ ሞመንት እናያለን ማለት ነው እዚህ ጋር ሽርቱቱ ነበር እዚህ ጋር ደግሞ ሞመንት 33 እንገባለን የምናየው ኬዝ ደግሞ ቶታል ሎድ ነው የምንፈልገው ሾው ቫልዩ ነው ዲያግራም ፊል ማድረግ ብቻ አይደለም ከዛ ኦኬ እንለዋለን ኦኬ እንትን እናርገው እናስተካክለው ቪውን ኦኬ ስለዚህ እንደምታዩት እዚህ ጋር 48 አለ ኔጌቲቭ 18 አለ ከዛ እዚህ ጋር 0 አለ ዲያግራሙ ቼክ እናርገው ስክሪንሾት ያደረኩት 48 አለ ኔጌቲቭ 18 እዚህ ጋር 0 ኦኬ ስለዚህ ሃንድ ካልኩሌሽን እና ሶፍትዌር ተጠቅመን አንድ አይነት ውጤት እንደመጣልን አይተናል እስኪ ፊልድ ዲያግራም እናርገው ይሄ ፊልድ እናርገው ሾው ቫልዩ ነበር ፊልድ ስታረጉት ኦልሞስት እንትን ለማሳየት ነው አያችሁት ይሄ መስላል እንግዲህ ይሄ ከርቭ ነው ይሄ እንት እንደምታዩት ላይን ነው ይሄ ደግሞ ከርቭ ነው ዳስት ኦኬ Thank you for watching. I'm a second alone.